بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على نبي الله محمد بن عبد الله وعلى آله وصحبه ومواله. أما بعد، ودينا الصحة واندم توتشي أبات الناتوتشي، السلام عليكم ورحمة الله وبركاته. وعليكم السلام. قريه شيخنا جزاك الله خير. قريه سلا أركان الوقف تمام كتنبر أردت تندوهنو سلنجان عنده ركن دقمو أسفل لقينا والسين شروطه سلاله النزهين من الملكة هنا كواقف ونجمر وقف ما يدر قوسو من أين قد ما هني توش ما مالتين ربته. الحمد لله. بعد واقف وإم دقمو وقف ما يدر قو قلة سبب بتملكته ما مالت سلمي قبات شو مسفرتوش سناي عند تكلم مزدنيا من نصدو عند نقرأ لأسو من دنو أهلية التبرع مالت التبرع لما أدرك عند سو بكوين ميادرقو هوني تالي مهنا لبت مالتنا أن تبرع ما أدرك يو عندن نبرت وجعي ما أدركنا كياتم بإسلام يتدنققو أن يصدق وقولو تشن سنة ملكت بزو عينتنا تشو عندن دوتو عقود معاوضة لهم إن شلال ولم سالي عند بيع ويم قجي ويم عند إجارة ويم كيراي يهون نقر ستة ليلا نقر يمتتأبك البتي مهنا لمالتنا كزي موت بزينة هاللو جن وده تبرع عشان متى يهون نجر ستة لين أنا جر يما تطبق البتن ستة ليزن من لاش هتطبق سلزي ياسي هون كترى قبيت بتلي يملكو عند نجزي من موالاتي مكبات شو مسفرتو تشالو لنا وقفم من دزي هو تبرعنا عند خير نجر أصبوا عند سو كان براتي توصلون وجه ما درجو تبرعنا من بالونا زيهلاي من ناس من ناس شو مسفرتوش باتك عليه كزجاجر تيازونا لو مالتنا هنا وده زرزرو سن جبا بدينة ولوش لي قديتا كم يوم مسفرتوش ماكل عندنا أن يكون المتبرع مالكا أو من يقوم مقامه مالت تبرع ما يدرك وقف النبل وقف ما يدركه قل سب لزيه وقف لم يدركه نبرت بعلى بيت مهنا اللبت يراسون بيجي توصل يعلون النجار نونجي وقف أدركو ما سلف إن ما تعطي مية كيلو يراسو يعلون النجار نزيو أسلفه مستعد يكلم إنها هي توقع نوع من مبرارين بزوج مياس في اللي كنا قرأت اللهم مالتي لي لانسو نبرت وقف أدرك يعلو بيل باطل نوع وقف يقدر من ملسين وربت على مالتنا جن زيلة كذي قار تاجي هنا عندنا قبل ما نسات يهل تصرف الفضولي ميبان نجار اللب في قلة مالتهم عند سو يراسو يالهونن نبرت سو يون دمي فكر سلم يوك السوب مي فلقو ملكو ما والو ما يكن شياج أمي هون ويم دم وقف من نبلا عند مثالي زاي اللون مريتين ويم دمو هنسعين وقف ما درق فلق نبرتي لزيه وقف تقبي هونو سو وچن ويم دمو درجي توچن باقيني دسي لين نبرتي فلق لين بلا عند سو نقدي وكلنا لستاون ندي فلق لين بلوث لون شلال ويم دمو حسابونا جوتات لون شلال نا السوب اللي لبت ይህንን እድል ሲያገኙ ይሆነ የሚቀበል አንድ ጥሩ ድርጅት ሲያገኝ እንደያመልጠኝ ብሎ እሱን ማግኘት ስላልቻለ ቶሎ ብሎ በቃ ያው እንደወከለኝ ቆጠረን እሱ እንደሚፈቅዳቃለው ብሎ وقف ቢያደርገው ይሄ ተሰርፍ الفضول ይባላል وقفው ትክክል ነው ወይስ አይደለም የሚለው ላይ خلاف አለ እና የተወሰኑ علماءዎች وقفው ትክክል አይደለም ይላሉ እና وقفው ትክክል የሚሆነው መቼ ነው ያኛው የኡነት ባለቤቱ መጥቶ ይሄ ነገር አጽድቅ ያለው ካለበት ጊዜ ጀምሮ ነው የሚሆነው ማለት ነው ሌሎቹ السوق هتصدقه كمجمريه وجمره وقف النت درجة يقدر على له أنقدر يهول التولي والنت عندنا تلك يحساب تك لأن سايتش له من مالتنا لما صار وقف في مد درجة ونجر بيجي زو جابي على ونجر كهنا إن بيورو بتأم تلك درجة كهنا عند ميلين بربيس كبا مالتنا هي سوينا جينيا كصوست ورب وهلا بهن صوست ميلين بروتش أنقدر جابي تجين طال إن وقفه كمجمريه ونص أدقوا على مكنياتهم ይሄ ሰው እሺ ፈቅጃለሁ ብሎ ሲያጸድቀው ህጉ የሚጀምረው ይሄ ተወካይ ሳይሆን ዝም ብሎ በድፍረት ወቅፍ ያደረገው ሰው ካደረገበት ጊዜ ጀምሮ ነው ካልን ይዛኔ እነኚህ ወቅፍ የተደረገላቸው ድርጅቶች ወይም ደግሞ ድሆች ሊሆን ይችላሉ ይሄ 3 ሚሊዮን የኛ ነው ይላሉ ማለት ነው። طيب አይ የሚጀምረው ከዛ ነው እሱ መጥቶ ካጸደቀው በኋላ ነው ለምን تصرف الفضولي امثال مذهب الحنابلة وغيرهم لا يجوز ولا يصح ابدا ማለት ነው እንደዛ ካሉ من هنا ይሄኛው 3 ሚሊዮን በመሰረቱ የባለቤቱ ነው የሚሆነው ማለት ነው ከያቱም ወቅፍ የጀመረው በኋላ ነው
እሱ ካጸደቀው ጊዜ ጀምሮ ነው ህጉ የሚነሳው ማለት ነው። እና በርግጥ የተሰረፈ الفضولين በተመለከተ في صحيح البخاري حديث عروة ابن جعد البارقي ላይ እንደመጣው አንድ ጊዜ መልእክተኛው አለይሂ ሰላም አንድ ዲናር ሰጠተና አንድ በግ ዛሉት እሱ አንድ ዲናር ወስዶ ሁለት በግ ዘዛ ከዛ አንደኛውን በግ ደሞ በአንድ ዲናር ሸጠውና ከዛ አንድ ዲናርና አንድ በግ ይዞላቸው መጣ ትርፍ ማለት ነው። በዚህ ጊዜ መልእክተኛው ዱዓ አደረጉለት እና አላፈረሱትም ማለት ነው። ስለዚህ ተሰረፈ الفضولي በዚህ መልኩ ሳይወከልም ቢሆን ግን ዋናው የሚፈልገው የባለቤቱን መብት ለማስጠበቅ ስለሆነ ባለቤቱ ከፈቀደ እሱ ከፈቀደበት ጊዜ ጀምሮ ሳይሆን ከዛ በፊት ራሱ ውሉ ተፈጻሚ እንደሚሆን ይተሰባል የሚለው ያው ጠንካራ አቋም ይሆናል ማለት ነው። ስለዚህ ዋናው ባለቤት መሆኑ የመጀመሪያው ሸርጥ ነው። ተሰረፈ الفضولي በዚህ መልኩ ያው የሚብራራ ወይም ተፍሲላ ይሆናል ወይም ደግሞ ቀደም እንዳልነው አው መንየቁሙ መቃመሁ እሱን ተክቶ የሚኖር ማለት ያው ተወካይ ማለት ነው። እና ተወካይ ከሆነ ይሄ ምንም ያጥራጥር ነገር አይደለም። ወቅፍን አስመልክቶ የቀደሙ ምሳሌ ያለውን ሰው ለምሳሌ ካየን ይሄንን እኔ በሌለውበትም ቢሆን ወቅፍ እንድታደርግ ወክይሃለሁ ካለው የሚያጭቃጭቅም አይደለም ውዝግብ ርእስም አይሆንም ማለት ነው። ብዙ ጊዜ በአሁን ሰዓት በተለይ ሰዎች የሆነ የወቅፍ ፕሮጀክት ላይ ገንዘባቸውን ወጪ እንዳደርጉ ሲጠየቁ ይሄንን ገንዘብ የሚያስተማስበው አካል እንደ ተወካይ ነው የሚቆጠረው። ለምሳሌ የሆነ ቦታ መሬት ተገዝቶ ህንጻ ተገንብቶ ከዛ ኪራይ የሚገኘው ገቢ ለእንዲህ እንዲህ አይነት መልካም ነገር ይውላል እና ይሄንን ለማቋቋም እንረባረብ ሲባል ገንዘቡን ያወጣው ሰው ይሄ ገንዘብ ራሱ ወቅፍ ነው ማለት አይደለም። ቀደም ያለው ውዝግብ ውስጥ የሚገባ መስሎት እንዳይሰጋ ማንም ሰው እንደማለት ነው። ምን ማለት ነው? ይሄንን የሚሰሩትና የሚያደራጁት ሰዎች ተወካይ ናቸው ማለት ነው። ስለዚህ እነሱ ምን ያደርጋሉ? ገንዘቡን ይሰበስባሉ። ከዛ በኋላ ያንን ነገር ወቅፍ የሚደረጋውን ቦታ ይገዛሉ። ከዛ በኋላ ህንጻ ለምሳሌ ከሆነ ይገነባል። ከዛ እነሱ ወይ በንግግር ሌላውን ወክለው ማለት ነው ወይ ደግሞ ይሄንን በሚያሳይ ሌላ ቃና ወቅፍ እንደሆነ ያጸርጹና በዛ መልኩ ይመዘገባል ማለት ነው። እና ሌላም ንብረት ገንዘብም ባይሆን ለምሳሌ ተሽጦ ለዚህ እንዲውል አንድ ሰው ሲያወጣ ለምሳሌ መኪና ሰጥ አሁን መኪናው ወቅፍ አልሆነ ለምን መኪናው የተሰጠው ተሽጦ ንብረቱ ለወቅፍ መግዣ እንዲያገለግል ነው መጨረሻ ላይ ወቅፍ የሚሆነው ማለት ነው። ግን ያው ይሄ ሁሉ ያለምንም ጥርጥር እንደ ውክልና ይቆጠራልና በምንም አይነት ኺላፍ ውስጥ የሚያልፍ አይደለም ማለት ነው። በሁሉም የሙስሊምነት መሰረት የትክክል የሚሆነው ነው ለምን ውክልና በእንደ አይነት ጉዳዮች ላይ እንደሚፈቀድ ነው ማለት ተስማሙ ማለት ነው። ይሄ እንግዲህ አንድ መስፈርት ነው ዋቂፍን በተመለከተ። ወደ ሁለተኛው መስፈርት سنተላለፍ ደግሞ አን የኮነ ሙክታር ፈቅዶ መሆን አለበት። ሳይፈቅድ ተገዶ አንድ ሰው የሚፈጸመው ማንኛውም አይነት ውል በእስላም ተቀባይነት የለው አስገዳጅ በሆነ መልኩ ማለት አንዳንድ ጊዜ ሰው ንብረቱ ይወድምበትና ወይ ደግሞ ይደህይና በቃ ምን አደርጋለሁ አልወድም ነበር ግን መቼስ ያለኛ ማራጭ ይሄ ነው ብለው ቢሸጥ ይሄ ተወደው ነው እንጂ ተገዶ አይባልም። ግን ተገዶ የሚባለው ምንድነው? እሱ ምንም ሳይፈልግ ለምሳሌ ይሄን ካላደረክ እንገልሃለን ወይ ልጅህን እንገልሃለን ወይ እንደበድብሃለን ብለውት ወይ ደግሞ በትክክል ደብድበውት ለምሳሌ በል ብለው በግድ አስፈርሞት ቢሆን ይሄ ወቅፍ አይባልም ማለት ነው። ስለዚህ የግዳው ሙክታር ወይ ደግሞ የፈቀደ መሆን አለበት የሚለው ግልጽ የሆነ መስፈርት ነው። ሌላው ደግሞ ከዚህ ጋር ተያያዥ የሆነ ወይ የተወሰኑ 3 ወይ 4 መስፈርቶችን በአንድ ቃል ለምሳሌ ለማካተት ብንፈልግ አህልየት ተሰርፍ እንለዋለን። እና አህልየት ተሰርፍ ሲባል አንድ ሰው ገንዘብን በተመለከተ ወይም መሸጥ መግዛትን በተመለከተ ወይም ከዚህ ጋር ንብረትን ማዛወርን በተመለከተ ያለውን ብቁነት የሚያሳይ ነው ማለት ነው። እና ዑለማዎች ይሄንን በሆነ እንደ ወቅፍ ባለ ነገር ላይ ብቻ አይደለም ይገደቡት። ስለዚህ ይሄንን ስንል እነማን ናቸው እንግዲህ አህልየት ተሰርፍ አላቸው የሚባለው ነገር በተመለከተ የተወሰኑ ባህሪያትን የሞላ ነው። አንደኛ ባሊግ መሆን አለበት። ባሊግ ማለት ያው ለአካለ መጠን የደረሰ መሆን አለበት ማለት ነው። እና ለአካለ መጠን ያልደረሰ ሰው በመሰረቱ ንግድ ላይ ምራሱ መሳተፍ የለበትም ኢላ ትናንሽ ነገሮችን ለምሳሌ የተወሰኑ ዑለማዎች ፈቅደዋል። ለምሳሌ ልጆች አንዳንዴ ትንሽ ብር ይሰጣቸውና ሱቅ ሄደው ከረሜላ ሊገዙ ይችላሉ ወይም ከነሱ ጋር በሚመጥን መልኩ ከፍ ያለም ነገር ቢሆን ሊገዙ ይችላሉ። ያ ችግር የለውም እንላለን። ወይም ደግሞ ልክ
لاك أما دام الحيوان عند سو بدرس بيت حق تعميم لك ليرس سيل كلاي السون يستدروا أكل أباتهم يهون ليلا سو وده في تيه سو نبرة تقبلوا مكنياتهم تنشم هنا نبرة نور شلال بزو مليون وشن كبيت سو ورسول شلالنا إهنا بمن ملكو ما استلادر ندمي شل بقات ولا مات لما فاتن بلو ليست أي شلال القرآن الله سبحانه وتعالى وبتلو اليتامى حتى إذا بلغوا النكاح فإن آنستم منهم رشدا فادفعوا إليهم أموالهم إن يتيم وشن أبات أجيم وتباتون الوشن فتنوا أجيلا مالت نبرة كلا أجو زنبلو ملو نبرة أجو كتسات أجو ليه بكنو تشلالو إن كزيان صار يتوسطني كتسات أجو ملا عندما يولو تتايل مالتنا سلزي يهي يتفكر لنا زي درجة لي مالتنا كزي بالله فكن بتلي تبرع عندك كبيجي وجهي قدام دالو ليلا مقابل لهم عقد معوضة سهون يهون نجر كفلة ليلا نجر يسأل ندز زبال هون بث مولا مول بمستأت لا بتشا بتجنب بع ولا الناس ما ساتفع يشلو الناس ما تشا سهون الناس وسط دارهم من الناس جنزب لياوت أيشلهم كلي صدق استيهون اللي تبلو ما ساتفع يشلهم نعم زكاة سهون بتشا يعني نيمات أتقديت على بتع على قول الجمهور سلزي هي مسفرتنا مالتنا جن ياو هي سبال بزك زي من الناس إياك ألا عندنا لجوت راساتشون نبرت نوراتشون مثلا اندي اوتو افكر اللهشون كن اباتنا الناتو يم ليلوتش سوش بنسو سم وقف بيادركو اللهشو بيكفلو اللهشو يم التياك ينسال يه كمن غاري تياز التياك ينو هيوت لالو سو اجرو تنيتو ويم تاقدو مسطت يشلال صدقه ويم وقف مدرج يشلال ويم التياك ينسال ازي لا يتوسنو زغب الله يموتو سوتشن بتملكته من موزغب يلا مثلاً نسوي لا موت زمان ولا بات لناتو صدقة وقف ميهون أيهون مالتنا يتنيا وما ينفن صدقة نجيته بيسد بهلم علماء السنة هي صدقنا منم وزق بيل الله نجرنا حتى كثر جملة لنا عبد الله المبارك بزيلة وزق بيل لهم بلا وسك من نجر درس سؤال كذا موج عندنا ابن عبد البر من المنذر النووي نريتشم وزق برسم دال هون هنا نجر عن ستوال مالتنا نهين كم يسوي مرة جوش مككلم سالي في الصحيحين من حديث عائشة قالت جاء رجل إلى رسول الله صلى الله عليه وسلم فقال يا رسول الله إن أمي افتلتت نفسها وأظنها لو تصدقت وأظنها لو تكلمت لتصدقت فيكون لها أجر إن تصدقت عنها قال نعم يهون سود الرسول صلى الله عليه وسلم أن الناتي دنقت موتج افتلتت نفسها مالت من المكة تزقى جبت نقت موتج مالتنا أن من الوقت بتشلنا بتنقر نورو صدقة يتعالي انت النبر ويم صدقة تاوت آنبرا سلازي للصوابية صدقة بوت الله تفك أدلين يالوي يسوان قنزب أدلين للصوابيين يالو انت صدقت عن هالا إن للصوابية صدقة بوت الله تفك أدلين يالوي أجر تاقين يالا شوي بلو سليك ملتاني عليه الصلاة والسلام آم بلو أصدق ولت مالتنا يهي تقرين لهم قن هيوت لالسو يهون سران سرطو لمسالي أجرون لسو يهون اللي يمبلو من ناقر ويم من البات سفاك عدرقنو سفي وزق بوست يكتاني هنا لقن نبرت نكي هون عبادة صدقة لمسالي بتملك دي فك دالو يميلو الحنفية والحنابلة ولتم الثابوش فك دوتال إن بالنسوة قام مسارة يوش قريل لهم مالتنا لمسالي لجيم يهون لأكلين بيهون لأباتم يهون مستأتي جدال مالت للنسو تبلو أجرو مالتنا للنسو قد تام استأسهم أجرو للنسو هنا يميلو وقف من أيات مالتنا بالنسو سمي عند ما سكبات مالتنا وأنا ونيانا عنده فكرت على ماش لأن السو من جرسه قد يتعدى اللامي له موك أسفل لقى أسفل لقى شو ماله يتوسّن على ماش كن هيوت لالا وسو بهيوت يالك هون يقد الصورة سو وي تسدت وتجنزبو كذا صدقة يوتا ويدمو أسفكرت مهنا اللبّة تنجي هون ميلاله إن نعم كمن رجع أنصار قلت سبحان ملكو بهيوت لا لسه وراسو أجر المستأت في ميل نجار يلم جن على ماش إن بهولتين ملكو ملك الثلا عندنا يهي يسرها وسرى أجره ويمدمو ثوابه ينتنو سلزي هنا ندمو ينتن برة تبقى كسب لفلك كسر مستأت تشلاله قريهون سيسات عدلم نكالي هون اللي بلو عدلم كسره وهلا يعني نسرى مالتنا أجرون لكن ده هدية لازم عندنا على ماش هنا استقصت مسألة إهداء الثواب لهم يلوت عند الزام أدرك يفكر ال يميلوا على ماش هاللو جن عندنا دوتش يميا كراكر اللي هون يما يجبا عند أكوهان وين دوا فساس أمان لا له من دون نصه دعاء ما أدركنه دعاء ما أدرك سبال إهنني سرهو تنسره أجر لك اللي أدرك اللته ولا الله مما سمعنا
እንደሚታወቀው ዱዓን በተመለከተ ምንም ውዝግብ የለምና ይሄንን ዱዓ ግን በሆነ መልኩ ገድቦት የዚህን አጅር ለከሊ አድርስልኝ ካለ እንኳን ይሄ ለራሱ የሰራውን ስራ አይደለም ማንኛውንም ነገር ይሄን ያህል አጅር ጻፍለት ብለው አላህ መለመን ስለሚቻል ይሄ ሊያወዛግብ አይገባም ማለት እና ለማንኛውም እናልባት አንድ ሰው ከተጠራጠረ የሚቀለው ነገር የሚሆነው ለምሳሌ አባት እናቱን እኔ ይሄን ያህል ገንዘብ አለኝ እና ይሄ ለእናንተ ነው ልሰጣችሁ ነው ግን በዋነኝነት ያቀድኩት ይሄ ወቅፍ እንዲሆንላችሁ ነበር ስለዚህ እናንተ ወክሉኝና ወቅፍ ላስገባላችሁ ቢላችሁ ያለ ምንም ጥርጥር ያው የሚያወዛግብ አይሆንም ማለት ነው ችግር የለውም ማለት ነው ግን በተወሰኑ ዑለማዎች አቋም መሰረት ቀደም ዳልኩት መጀመሪያው ነው ለነሱ ሳይነግርም ራሱ መስጠቱ ችግር አይኖረውም ማለት ነው አለ ተተሰርፍ ላይ ያለው አንዱ ባሊግ መሆኑ ነው ሌላ አዎ ይሄ ባሊግ መሆኑን አስመልክቶ እንግዲህ ያው ይሄንን ማብራሪያ ማከል እንችላለን ሌላው አለ ተተሰርፍ ወይም ደግሞ አንድ ሰው ገንዘብ ነክ ጉዳዮችን ለማዘዋወር ሊሟሉ ከሚገቡ መስፈርቶች መካከል አንዱ አቂል መሆኑ ነው አቂል ማለት ያው አእምሮ ጤናማ መሆኑ የግድ መስፈርት ነው ማለት ነው እና ይሄ ሁሉም ነገር ላይ አንድ መስፈርት ነው ሙከለፍ መሆኑ አንድ መስፈርት ነው ማለት ነው ለምን አንድ ሰው ሙከለፍ የሚባለው በዋነኝነት ባሊግና አቂል ሲሆን ነው የደረሰና እንደዚህ ደግሞ አእምሮ ጤናማ ሲሆን ነው አንዳንድ ሰዎች ይሄ አእምሯቸው የሆነ ጊዜ ጤናማ ይሆናል ሙሉ ለሙሉ የሆነ ጊዜ ደግሞ ያው በሽታው ይጠናወታቸውና በትክክለኛው መስመር ማሰብ ይሳናቸዋልና እንደነ ሰዎች ሙሉ ለሙሉ ጤናማ በመሆኑበትና ነገሮችን ማመዛዘን በሚችሉበት ሁኔታ ላይ ወቅፍ ካደረጉ ወይም ሌሎችንም የገንዘብሎችን ከፈጸሙ ያ ትክክለኛ ወል ተደርጎ ይታሰባል ስለዚህ በእንዲህ አይነት ችግር ላይ ያሉ ያደረጉት ነው ማለት ነው የማይቆጠሩ ይሄ ነው ማለት ነው ሌላው ከዚህ ጋር የሚተከሰው ስፈርት ደግሞ አላ يكون محجورا عليه ማለት ገንዘቡን እንዳይጠቀም የታገደ መሆን የለበትም ማለት ነው መታገድ ሁለት አይነት ነው አንደኛው ለራሱ ጥቅም ተብሎ የሚታገድ አለ ገንዘብ የሚታገድበት ማለት ነው ያ ለምሳሌ ቀደም እንዳልነው ልጆች ለራሳቸው ጥቅም ተብሎ ነው እንዳያበክኑ ተብሎ ገንዘብን እንደፈለጉ መጠቀም አይፈቀድላቸው እና እነኚህም ያው ቀደም ተብራርቷል ወቅት ማድረግ አይችልም ማለት ነው ሁለተኛው ደግሞ ለሌላ ጥቅም ተብሎ ነው ማለት እዳ ተጭኖበት ያንን እዳ አንድ ሰው መክፈል ሳይችል ቀርቶ የግድ ንብረቱ ተሽጦ የሚከፈል እንዲሆን በፍርድ ቤት ሲወሰንበት ዳኛው በቃ ከዚህ ሰው ጋር ማንንም ምንም አይነት ውል መፈጸም አይችልም ለምን ያው ንብረቱ በአጠቃላይ ተሽጦ ለባለ እዳዎቹ ሊከፈል ነው ይባላል ማለት ነው እንዲህ አይነቱ ሰውም እንደዚህ ወቅት ማድረግ አይችልም ግን ከዚህ ጋር ተያይዞ እንደዚህ محجور عليه ሳይሆን በፊት አንድ ሰው እዳ ያለበት አስቀድሞ ከዚህ ወጥ እንደተቀመጠው ንብረቱ እንዳይወሰድበት ሰግቶ ይሄ ንብረት በአጠቃላይ ለምሳሌ ለልጆችና ለልጆች ይሁን ያው ወደፊት ያው እነሱ ይወርሱታል ልጆች ደግሞ አይጨክኑብኝም ብሎም ይሆናል እንደዚህ ብሎ ወቅፍ ቢያደርገው አንዳንድ علماءዎች ይህ ወቅፉ ተገቢ አይሆንም ግን ወንጀለኛ ከመሆኑ ጋር ወቅፉን ወቅፍ እንለዋለን አሉ ለምን ወቅፍ ማለት በቃ ልክ እንደ ዒጥቅ ነው ባሪያ ነፃ እንደማውጣት በለውና አንድ ከተናገርከው የሚመለስ ነገር አይደለም ማለታቸው ነው ይሄ የአብዛኞቹ ዑለማዎች አቋም ነገር ግን ተወሰኑ ዑለማዎች ወሆ اختيار شيخ الاسلام ابن تيميه ቀደም ዳልኩት ይሄንን ነገር አንድ ሰው እንዲፈጽም በራን ከፍትለት ስለዚህ باطل ወቅፍ ራስ ደክ ላይ ነው የተከለከለ ነገር ከሆነ ድረስ እስከሆነ ድረስ ፍሬውን የሚያፈራውም ደግሞ ተጽኖ የሚያሳድራ እናደርግለትም ወቅፍን ማለት ነው ስለዚህ መንገዱን አንከፍትለትም የሚሉ ዑለማዎች አሉ ማለት ነው نعم طيب اهلية التصرف ላይ ያልናቸው ከነዚህ ውጪ ሌላ ሸርጥ አለ لا እነዚህ ናቸው አለ التصرف በዋናኝነት بالغ መሆኑ عاقل መሆኑ ነው ከዚህ ውጪ محجور عليه على መሆኑ ነው የሚፈልገው ማለት ነው جميل طيب كما سفرت ውጪ ለምሳሌ مسلم መሆን على መሆን የእምነት ጉዳይ ይሄን ይመለከታል ወይስ አይመለከተም ትክክለኛውና አብዛኛው علماء የመረጡት አቋም ሙስሊም መሆን ሸርጥ አይደለም ወቅፍ ለማድረግ ሙስሊም መሆን ሸርጥ አይደለም ሙስሊም ባይሆን ራሱ እንደ ሰው ወቅፍ ካደረገ ሐታ መስጂድ ራሱ ነግቶ ይሄኛውን መሬቴን እኔ ከሞት መስጂድ አድርግልኝ ብሎ እሱ ሙስሊም ሳይሆን ይሄንን ከተናዘዘ ወይም በህይወት ያለም ራሱ ከሰጠ ይሄንን እንቀበለዋለን ማለት ነው እንደ ወቅፍ ይቆጠራል ማለት ነውና ይሄ ሸርጥ አይደለም ምክንያቱም ከድሮ ጀምሮ ሌሎች ሙስሊሞች ሆነ ወገኖች የገነባቸው መስጊዶች ሊሆን ይችላሉ
የሰጣቸው ቦታዎችና የመሳሰሉት ነገሮች ነው ይችላል። እነዚህ ሁሉ በእስላም ባሉበት ሁኔታ ጸድቆ ነበር የነበረው ማለት ነው። አሜን። ስለዚህ ከወقف የሚሰጠው ሰው እነዚህ ሸርጦች ናቸው፣ እነዚህ መስፈርቶች ናቸው የሚያስፈልጉት። እንግዲህ ባለቤት መሆን አለበት ወይም እሱ ወኪል መሆን አለበት ብለናል። ሁለተኛው በምርጫው መሆን አለበት። ሶስተኛ ንብረቱን የማንቀሳቀስ ፍቃድና አቅም ያለው ብለናል። እነዚህን የሚያሟሉ ነገሮችንም አያይዘን ተመልክተናል። نعم እዚህ ላይ አንድ ነጥብ ብቻ ይቀራል። እሱ ምንድነው? ራሺድ መሆኑ ነው። እና ሩሽድ ማለት የሚፈልግበት አንዳንዶቹ الصلاح في المال مثل ሌሎቹ ደግሞ حسن التصرف في المال مثل እና ንብረቱን በተመለከተ ተገቢ በሆነ መልኩ ማስገባትና ማስወጣት የሚችል ልምድ ያለው ወይም ደግሞ ያላግባብ የማያባክን መሆን ነው የሚፈልግበት ማለት ነው። ይሄ ቅድም ከተቀስ ነው ለአካል መጠን መدرس ከሚለው መስፈርት የተለየ ነው። ምክንያቱም አንድ ሰው ለአካል መጠን ከደረሰ በኋላ ራሱ አንዳንድ ጊዜ ራሺድ ላይሆን ይችላል። ለዚህ ነው ቅድም በተቆምኩት ቁርአን ገጽ ላይ ወብተሉ ለታመ ሐታ اذا بلغوا النكاح فان انستم منهم رشدا يعني حتى بعد بلوغ النكاح ማለት ነው። فان انستم منهم رشدا እና ሩሽድ መدرسአቸው እናንተ ካወቃችሁ በኋላ ፈድፈዑ ኢለህም አምዋለሁም ይላል። ገንዘባቸውን ስጧቸው ይላል። ስለዚህ ምን ማለት ነው? አንዳንድ ሰው ገንዘብን በተመለከተ ተገቢ በሆነ መልኩ ማስተዳደር አይችልም። እጅግ በጣም ያባክን ይችላል። ትልቅም ሆኖ ማለት ነው። ያ ማለት ሌላ የአምሮ ችግር ኖሮበት አይደለም። ምናልባት እንደውም በሌሎች ርዕሶች ላይ ከብዙ ሰዎች በተሻለ መልኩ ቀልጣፋ ወይም ተገንዛቢ አምሮ በጣም ብሩህ የሆነ ሊሆን ይችላል። ግን ያ ከመሆኑ ጋር በዚህ ቦታ ላይ የማይሳካለት ይሆናል። እንዲህ አይነቱ ያው ቀደም እንዳልነው መህጁር አለይሂ ስለሚሆን መስጠት አይችልም አይፈቀድለትም ማለት ነው። ይህ እንግዲህ የሚሆነው በብዛት በቃዲ ወይም ዳኛ ፍርድ ነው። እንዲሁ ተነስተው አንድ ሰው ከሌ እንዲህ ስለሆነ እንከልክለው ማለት አይችልም። እና በፍርድ ቤት በደም ተጠንቶ የሚወሰነው ሳይ ነው ማለት ነው። ከዛ በኋላ ይሄ ነገር ሲለቀውም ያው የፍርድ ቤት ውሳኔ ምናልባት ይተላለፈና እንደፈለገ ገንዘብን የመጠቀም መብት ይኖራል ማለት ነው። እነዚህን መስፈርቶች ማወቃችን ሁለት አቅጣጫ ሊጠቅመን ይችላል። ማን መስጠት አለበት የሚለውን ተቀባዩም ደግሞ እነዚህን ነገሮች ግምት ውስጥ ማስገባት ይኖርበታል ማለት ነው። ሲተቀበል ያው ያያል ማለት ነው። እነዚህ ነገሮች ካላሟላ አይቀበለውም፣ ካሟላ صحيح يكبر نعم ايه ብዙ ሰው የሚዘናጋበት ነው። እኔ ምን አገባኝ አይነት ስሜት የሚሰማው ብዙ ሰው አለ። ከወقفም ውጭ ሌላም ተበሩ ወይም ደግሞ መጽዋት የሚደረግባቸው መስኮች ላይ ማን እንደሚሰጠው ማየት አለበት አንድ ሰው። በገንዘብ ላይ ጥንቃቄ ማድረግ ሁሉም ተገቢ ነውና ለምሳሌ ህንጻ ልጅ የሆነ ብዙ ገንዘብ አምጥቶ ሲሰጠው የሆነ ሰው ልኮት እንደሆነ ካላየ በስተቀር ጥንቃቄ ማድረጉ ተገቢ ይሆናል። ልክ እንደዚህ ሌሎችም ብቁ ያልሆኑ ሰዎችን መቀበሉ ተገቢ ላይሆን ይችላል ማለት ነው። ጀሚል طيب كواقف ካሁንም ታይዞ ትንሽ ልጅ እንዲሰጥለት ቢፈልግ እሱ ቢፈልግ የሆነ ነገር አሳምኑት የወላጆች ፍቃድ ያስፈልጋል ወይስ ጭራሽ ከሱ አንቀበለው? ላ የራሱ ንብረት ከሆነ ወላጆቹ ፈቀዱም አልፈቀዱ ወጪ ማድረግ አይችልም። ለምን ለሱ ብለን ነው ይሄንን የምንገድብበት ማለት ነው። ስለዚህ መሆን የሚገባው ወላጆች ለምሳሌ በሱ ስም ራሳቸው ቀደም ባልነው መስፈርት መሰረት ሊያስገቡለት ይችላሉ ወይም ደግሞ ሊሰጡለት ይችላሉ እንጂ እሱ ያው ወላጆች ፈቀዱም አልፈቀዱም የሱ ንብረት ነው የመፍቀድ መብት የላቸውም ብለናል። ግን ከዚህ ጋር ተያያዘ እንደ ፋይዳ እንደምጠቅሰው ነገር የተወሰኑ ዑለማዎች ከመሆኑ መዝሀብ አልሐናቢላ ወገይሪሂም ወሲያን በተመለከተ ማለት ኑዛዜን በተመለከተ መለየት የሚችል ለምሳሌ 7 አመት የሞላውና ከዛ በላይ የሆነ አቂል ያው እንዲሁ ተራ ሞኝ ልጅ አይደለም የሚገነዘብ ብዙ ነገሮችን የሚያቀ አጅር እንዳለ የሚገነዘብ አይነት ከሆነ እንዲህ አይነቱ ከሞትኩኝ ይሄን ያህል ለምሳሌ አንድ ሶስተኛው እንዲህ ያለ ሁኔታ ይሰጥልኝ ወይም ደግሞ ለድሆች ይሰጥልኝ ቢል ይሄ ችግር የለውም ማለት ነው። ለምን ነው ችግር የሌለው? እኛ ገንዘቡን እንዳይጠቀም ወይም ወጪ እንዳያደርግ የከለከል ነው ለራሱ ብለን ነው ማለት በዱንያ ላይ የሚጠቀምበትን ገንዘብ እንዳይቀንስ ብለን ነው። ግን አሁን ነገሩ የሚፈጸመው ከሞተ በኋላ ነው። ኑዛዜ የተባለው ለዚህ ነው። ወሲያ يعني التصرف بعد بما تعليق التصرف بما بعد الموت ነው። ስለዚህ በኋላ የሚፈጸም እስከሆነ ድረስ እሱ ከሞተ በኋላ ከንብረቱ አንድ ሶስተኛ የሆነ ያህል መውጣቱ አይጎዳው። نعم ወራሾቹ እንዳይጎዱ ልክ እንደሌለው ወሲያ ወይም ኑዛዜ ሁሉ በአንድ ሶስተኛ እንገድባለን
بلو فقدوا المالتنا هنا جميل نعم. كواقف قاهن متايزو لمسالي ميست بالت دربتون نعم. يسوان قاوج لمستت وقف لما درك يبال فقد يسفل لك نعم هي طول طياكي نو اسفل لك بزو سوت سيت لج كله النجار اسم الملك تي يبالوا فقد يسفل لقات يمسلحال هي تككل ادلم نبرتو يسوا اسكون درس يفلقچو نجار لا يموال مفتالات سلازي اتكلك صدقان بتاوطا እንዲያውም እንደ ባል ለምሳሌ ብዙ ሐላፊነት ላይ ኖርባት ይችላል ቤተሰብን የማስተዳደር ሙሉ ሐላፊነት ያለበት ባል ነው እሷ ያላትን ገንዘብ ወጪ ለማድረግ የባሏ ፈቃድ አያስፈልጋትም ግን ያው አንዳንድ ጊዜ ቤት ውስጥ ለምሳሌ ዝም ብሎ ያላግባብ ቁርሾ እንዳይፈጠር በጥሩ መልኩ ከመናኗር አንጻር ነግራ ወይ ማስፈቀዳው ቢሆን የተሻለ ሊሆን ይችላል ማለት ነው እና የሴት ልጅ ይሄን ብቻ አይደለም ምናልባት ስለ ናዘር ወደፊት ካወራን እንደምንጠቅሰው ناظر مالت وقفن يمستدادر اكل مالتنا كلاي هون يمقطاطر اشراف يمادر ويم سوبرفايزر يمادر اكل ده مالتنا يا يمدبالنا ناظر مون تشلالچ سيت مون تشلالچ بعمر حديث لاي ملتني عليه الصلاه والسلام يانن مكر سيسطوت عمر وقفه درجنا ناظر ويم دمو تقطاطر يادرجو راسون نو مقطاطر تشلال مالت بتككل يا يتحسبلت بوتا موالون لمقطاطر ندياماچو راسون شومو نبر كذا ከኔ በኋላ ብሎ የሾመው ልጁን ሐፍሳን ነበር ማለት ነው እና እንደዚህ በተከታታይ መሾም ይቻላል እና እንደዚህ መሆን ትችላለች ለምን ገንዘብን በተመለከተ ንግድን መሸጥ መቀየርን በተመለከተ የሴት ልጅ ገደብ የለባትም እና ይሄ ችግር የለውም ማለት ነው طيب جزاك الله خير وبارك الله فيك ወደ ሁለተኛው ሩክን ወይ መሰረት ማዘን ብለን የነበር ነው እንሻገርና መውቁፍ የሆነው ወقف የሚሰጠው ንብረት በተመለከተ ያሉ ሻርቶችን ደሞ እናመልከታለን ያው መውቁፍ ወይም የሚሆነው ወይም ደሞ ለወقف የሚውለው ንብረት በተመለከተ የሚጠቀሱ በርካታ መስፈርቶች አሉና እነዚህን መስፈርቶች በተመለከተ ለሁሉም እንደመመዘኛ እንደዑለሞች የሚያቀርቡት ነገር አለ እና የሚሉት መሸጥ የሚችል ነገር መሆን አለበት ይላሉ ስለዚህ በንግድ ህግ ላይ መሸጥ የሚችል ነገር ሲባል የሚሟሉ መስፈርቶች አሉ እነሱን የሟላ መሆን አለበት ለማለት ነው አንዳንድ ዑለማዎች ከማ ሆ መዘብ ሼክ ኢስላም ተሚያ ይሄን አስመልክቶ ያሉት የተሻለው ضابط ወይም ደሞ መዘኛ መሸጥ የሚችል መሆኑ ሳይሆን መዋስ የሚችል መሆኑ ነው አሉ የሁለቱ ልዩነትን ለምሳሌ ብናጎላ መዋስ የሚችል ሲባል የግድ የሚሸጥ ላይሆን ይችላል እንበልና የሰለጠነ ውሻ እንበል ለምሳሌ ጥበቃ ወይም ሌላውን ሌሎች ለተፈቀዱ ሶስት ዓላማዎች መዋል የሚችል የሰለጠነ ውሻ አለ እንበልና ውሻን መሸጥ አይቻልም hatta የሰለጠነም ቢሆን ለአደንም ቢሆን ለተፈቀደ ዓላማም ራሱ ቢሆን መሸጥ አይፈቀድም ተፈቀዱ አንድ ነገር ነው የተፈቀደው ግን اقتناء ነው ያንተ ሆኖ እንድትጠቀምበት ነውና አንዳንድ ዓላማዎች እንዲህ አይነቱን ነገር መሸጥ መቀየር እስካልቻለ ድረስ ወይም በሌላ ነገር ጥቅሙ ያለ ገደብ እስካል ሆነ ድረስ በገደብ ከሆነ ይሄንን ማል አይሉትም ማል ንብረት ብለው አይሰይሙት በመሰረቱ ማለት ነው መሸጥ መቀየር እስካል ቻለ ድረስ ግን ይሄኛውን እክትሳስ ሊሉት ይችላሉ የተፈቀደ ከሆነ ለምሳሌ ውሻን ለተወሰላማዎች ለضرራም ለሐጃ ተፈቅዷል በጥቅሉ አይደለም የተፈቀደው ማለት ነው ስለዚህ በእንደዚህ አይነት የተገደቡ ሁኔታዎች ስለተፈቀደ ይሄንን መሸጥ መቀየር አንችልም ግን የራስ አድርገን መጠቀም ይችላል እና አንተ مختص بهና ይሄንን እክትሳስ ይሉታል اختصاص لك ان جنزب لي ورث يشلال على قول الجمهور معناتنا ان ايا كهونه مواسم يشلال معناتنا كن ايهنياون اهون وقت ما درج يشلال معناتنا بما ان اقوام مسرات يقدم يمجمرون مزنيا اسكمطوت يمشط نجر مهون على بت وقف يمدرجو يا مشط ايشلم ده اناقالن كن بتقلو كميشطو مشط كميشالات كميشالوا اقواچ مدبالبت معناتنا انجو وقف يشطم اناقالن እንደዚህ ያለ ዑለማዎች ዘንድ ለምሳሌ አንድ የሰለጠነው ሻኖሮት አንድ ሰው ይሄን ለጥበቃ ለእንዲህ አይነት ቦታ ወቅፍ አደረኩት ቢል አይሆንም ማለት ነው ግን በሸክ ስላምና በተወሰኑ ዑለማዎች አቋም ይሆናል እንደ ወቅፍ ይቆጠራል ዋናው የሚፈልገው ነገር አንተ ለዚህ የተገባህ ነበርክ እክትሳስ ነበርህና ያንን ነገር ሰዎች እንዲጠቀሙበት ገቢ ማድረግህ ነው ማለት ነው ልክ እንደዚህ ሁሉ ለምሳሌ غرر ካለበት በየአውም ንግድ ላይ ፈቀድ ምግራር ማለት በሁለት ነገሮች መካከል የሚመላለስ ግራ የሚያጋባ ለምሳሌ በእጅ የሌለን ነገር ይሄንን ሽጫለው ብትል ሽያጩ ትክክለ አይሆንም ግን በሁለተኛው ቋም መሰረት ችግር የለውም ከተሳካ ካልተሳካ ግን
عند قمر بولت بكل يملالس نغير አይደለም ማለት ነው يعني اما الغرم واما الغنم አይደለም اما الغنم واما السلامه ነው ወይ ታተርፋለህ ወይ ደግሞ ምንም አትከስረም ነው የሚሆነው ማለት ነው ስለዚህ በዚህ መሰረት ስለሆነ ችግር የለውም ብለው ፈቅደዋልና ለምሳሌ አንዳንድ ዑለማዎች ከሚጠቅሷቸው መስፈርቶች መካከል አንዱ ሁሉም ዘንድ ተቀባይነት ያለው መስፈርት ሙባህ መሆኑ ነው ማለት ጥቅሙም ሙባህ ነው አይኑም ሙባህ ነው እና የተከለከለ ነገርን ወقف ማድረግ አይችልም አንድ ሰው እንበልና አንድ ሰው እኔ ብዙ የሙዚቃ መሳሪያዎች አሉኝ እነዚህ መሳሪያዎችን ለአላህ ብዬ ለምሳሌ ወقف አድርጋለሁ ቢልያው ይሄ ማሾፍና የሚሆነው ለምን حرام ነው ወደ حرام የሚያመራ ነገር እስከሆነ ድረስ የተከለከለ ይሆናል ማለት ነው ይሄ እንግዲህ የሚሰጠው ነገር በተመለከተ ነው ለማን የሚሰጠው የሚለውን ወደፊት ኢንሻአላህ እናየዋለን ለክ እንደዚሁ ከቀድሙ ጋር ያያዘውና ዑለማዎች አንየኩነ መውጁዳን ይላሉ ምን ማለት ነው አሁን ያለ ነገር ነው አንተ መስጠት ያለብህ ግን ወደፊት የሚመጣ ነገር አስመልክቶ መስጠት አትችልም ይላሉ ለምን ቀራር ነው አይታወቅም ነው ግን አንዳንድ ዑለማዎች ከተሳካ ተሳካ ካልተሳካ ከስረት የለውም ይላሉ يعني الامر يدور بين الغنم والسلامه ነው ليس بين الغرم والغنم ማለት ነው የሚላቋም አላቸው ልክ እንደዚሁ አንየኩነ መቅዱራን አለ تسليمه المسطه يمثلوا نجر مهون عليه حتى يراسه راسه بيهون يونه عند ارغب نورو حسدقهو ويم وف نجر نورو كذا بوالا املطو هيدا اير لا يالا شياچ لا ياو بهولم مسمنت يانياون اير لا يالون شيچيلاللو مالت ايچالو لمن هي عند قمر نو يهون لياغنيو يشلا لا ياغنيو يشلا انت تاترفالو ويتكسرالو كل غزي بقناش نو ميشطو يما يغني كونه انا كتغني انت انغدي يعني بتام تصصته طاتن لتنكس نو مالتنا يانيا دمو بتقرانيو تاطاو ከሰርኩኝ ይላል ማለት ነው ግን ይሄኛው ተበرع ነው ተበرع ማለት ያው ከተሰጠሱ ከተገኘ ተገኘ ካልተገኘም ደግሞ ያው የሚከስረው ነገር የለም ማለት ነው በዚህ መልኩ ያስከዱታል ማለት ነው ሌላው ቀደም እንደመለከት ነው ከሚጠቀሱት መስፈርቶች መካከል አንየ ከሆነ مما ينتفع به مع بقاء عينه ራሱ ይያለ ሳይልቅ መጠቀም የሚቻል ነገር መሆን ይወርበታል ያሉ ዑለማዎች አሉ። ይህን አስመልክቶ ቀደም መብራሪያዎችን አሳልፈናል ማለት ነው። እና የተወሰኑ ዑለማዎች እንደዛም ባይሆን ችግር የለውም የሚል አቋም እንዳላቸው አውቀናል ማለት ነው። ነው جميل አሁን የሚቀርጽ ኢንሻአላህ አሁንም ታሽ ነጥቦች አሉ ከሸርጡም ጋር ይሁን የታያዙ ሌሎች አንገብጋቢና ወሳኝ ነጥቦች ይኖራሉ አሁንም በድጋሚ ምን መለከተው ይሆናል هذا والله اعلم صلى الله وسلم على نبينا محمد وعلى اله وصحبه وسلم